የተከበራችሁ የኑሮ በዘዴ ለሴቶች ዩቲዩብ ቻናል ተከታታዮች የተለያዩ ጠቃሚ የጤና መረጃዎችን የሚያቀርብላችሁ ኑሮ በዘዴ አሁን ደግሞ አዲስ ኑሮ በዘዴ ለሴቶች ብቻ የተለያዩ የጤና የውበት ህይወትን ቀለል ለማድረግ የሚረዱ መላዎችን ይዞላችሁ መጥቷል። ሰብስክራይብ በማድረግ ቤተሰብ ይሁኑን። እናመሰግናለን። በዛሬ መሰናዷችን ሎሚ ለውበት የሚሰጠውን ጥቅም ይዘንላችሁ መተናል። ይከታተሉን። ሎሚ ከኪችን ከማይጠፉ ግብአቶች መካከል አንዱ ነው። ሎሚ ከምግብነት ባሻገር ለውበት መጠቀም አሁን እየተለመደ የመጣ ነገር ነው። ሎሚ ብዙ የጤና ጥቅሞች ያለው ሲሆን ከነዚህም ውስጥ የምግብ መፈጨት ስርዓትን ያሻሽላል፣ መጥፎ የሰውነት ጠረንን ይከላከላል፣ የበሽታ መከላከል አቅማችንን ያሳድጋል፣ የተለያዩ ኢንፌክሽኖችን ይዋጋል፣ እንዲሁም ሌሎች በርካታ ጥቅሞችን ለጤናችን ይሰጣል። አንደኛ የቡግር ጠባሳን ያጠፋል። ሎሚ ኤል አስኮርቢክ አሲድ የተሰኘ ንጥረ ነገር በውስጡ ይዟል። በተጨማሪም የቫይታሚን ሲ መገኛ ስለሆነ የቆዳ ጤንነትን ይጠብቃል። እንዲሁም የቆዳ ላይ ጠባሳና ምልክትን ያጠፋል። በባክቴሪያ አማካኝነት የሚፈጠሩ ብጉርን እንዳይከሰት ይዋጋል። የተቆረጠ ሎሚን ቦታው ላይ ወስዶ ማሸት። 5 ደቂቃ ያቆዩትና በቀዘቀዘ ውሃ ይታጠቡ። ብጉሮ እስኪጠፋ ድረስም በቀን ውስጥ 2 ጊዜ ያድርጉ። በተጨማሪም 1 ብርጭቆ ውሃና ሎሚ ደባልቀው ውህደቱን ይጠጡ። ይህንን የቆዳ ፍሪ ራዲክስ በመከላከል የቆዳ ፒኤች መጠንን ያስተካክላል። ሁለተኛ ፎሮፎር ለማጥፋት ሎሚ ፎሮፎር እንዳይፈጠር ይከላከላል። የቆዳ ማሳከክን ይቀንሳል። በተጨማሪም አንቲ ባክቴሪያና አንቲ ፈንገስ ስለሆነ የራስ ቅልን ኢንፌክሽን ይከላከላል። በኩባያ 2 ሎሚ መጭመቅ፣ ከዚያም ፀጉሮን በሻምፖ መታጠብ። በመቀጠልም ያዘጋጁትን ውህደት ይቀቡና 5 ደቂቃ ቆይተው በንጹህ ውሃ ይለቃለቁ። ይህንን ድርጊት በሳምንት ለ2 ቀን ያድርጉ። 1 ኩባያ እርጎ ውስጥ 1 ሎሚ ይጭመቁና ያዘጋጁ። ከዚያም በላዩ ላይ ጥቂት የወይራ ዘይት ይጨምሩበት። ከዚያም ፀጉሮ ላይ ይቀቡ። በተለይም የፀጉር ስር እያሻሹ መቀባት። ከዚያም በላስቲክ ሸፍነው ለ30 ደቂቃ ያህል ማቆየት። ለብ ባለ ውሃ ይታጠቡ። ይህንን ድርጊት በሳምንት ለ2 ጊዜ ያድርጉ። ይህን ድርጊት ካደረጉ በኋላ ፀሐይ ላይ ባይወጡ ይመከራል። ሶስተኛ ቢጫ ጥርስ ያነጻል። ጥርሶ ከንጽህና ጉለት ቢጫ ይሆናል። ይህ ደግሞ በሰው ፊት ሲታይ ያሳቅቃል። ለዚህም ደግሞ ሎሚ ጥሩ አማራጭ እንደሆነ ተነግሮለታል። ፍሬሽ የሆነ ሎሚን ወስዶ ለ2 ቦታ መሰንጠቅ፣ ከዚያም ጥርሶ ላይ ማሸት፣ ለ5 ደቂቃ ያህል ማቆየትና በውሃ መለቃለቅ። ይህን ድርጊት በየቀኑ ለ1 ጊዜ ያድርጉ። በተጨማሪም ግማሽ የሻይ ማንኪያ ወይም ቤኪንግ ሶዳ ማዘጋጀት፣ የ1 ሎሚ ጭማቂን ማዘጋጀትና ጥርሶ ላይ በመቀባት ማሸት፣ ለ1 ደቂቃ ማቆየት፣ ከዚያም ለብ ባለ ውሃ መታጠብ። ይህን ድርጊት በየቀኑ ለ1 ሳምንት ያህል ያድርጉ። አራተኛ የደረቀ ከንፈር ያለሰልሳል። በቅዝቃዜ ወቅት ከንፈር የመድረቅና የመሰነጣጠቅ ባህሪ አለው። ሎሚ ግን ይህንን ችግር ያክማል። ሎሚ የሞተ ቆዳን ህዋስን ከከንፈር ላይ በማንሳት ለስላሳና ውብ ከንፈርን ይለግሳል። ሎሚውን ለ2 መሰንጠቅ፣ ቁራጩን ከንፈሩ ላይ ማሸት፣ ጥቂት ደቂቃ አቆይተው ለብ ባለ ውሃ ከንፈሩን መለቃለቅ፣ ከዚያም ከንፈሩ ላይ የኮኮናት ዘይት መቀባት። በቀን 1 ጊዜ ማድረግ ነው። 5ኛ ለተሰነጣጠቀ ተረከዝ። የተሰነጣጠቀ ተረከዝ ለእይታ የሚደብር ከመሆኑም በላይ ምቾትን አይሰጥም። በመሆኑም ሎሚ ተጠቅመው እግሮን ለስላሳና ለእይታ ውብ እንዲሆን ማድረግ ይችላሉ። በትንሽዬ መዘብዘፊያ ውስጥ ለብ ያለ ውሃ ማዘጋጀት፣ ከዚያም በላዩ ላይ ግማሽ ኩባያ የሎሚ ጭማቂ ማዘጋጀትና እግሮን ውህደት ውስጥ መክተት። ከ10 እስከ 15 ደቂቃ ያህል እግሮን መዘፍዘፍ። ከዚያም ብሩሽ በመጠቀም ተረከዙን ማሸት። ቀጥለውም በንጹህ ውሃ ይለቃለቁ። እግሮ ካደረቁ በኋላ የእግር ቅባት ተቀብተው ካልሲ ያድርጉ። በሳምንት ውስጥ ከ2 እስከ 3 ጊዜ ማድረግ ይችላሉ። ይህንን የሎሚ ውህደት ሲያዘጋጁ ግን መርሳት የሌለቦት ነገር የሎሚ አለርጂ ከሆኑ ፈጽሞ ባይጠቀሙ ይመከራል። ሎሚ ሲጠቀሙ ቆዳውን በጣም የማቃጠልና የመቆጥቆጥ ስሜት ከተሰማው ወዲያውኑ መጠቀም እንዲያቆሙ ይመከራል። በቶሎ የሚቆጣ ቆዳ ካለው ሎሚን ከነጭራሹ አይጠቀሙ። ሎሚን ተቀብተው ፀሐይ ላይ መውጣት የለቦትም። ሁልጊዜ ፍሬሽ የሆነ ሎሚ ይጠቀሙ። ስለተከታተሉን ከልብ እናመሰግናለን።